يتيك توك فيديون يالا من مكفية بانز اي متاورو باتم منگرنو ماسا ياچو اپلیکيشن ماورد اي تبق باچون وين با تيليگرام بوت سلالونا باتم کلالنو مولو ستيبون عبراچون تاكتاتلو سلام تيش سولوشن زاري جيلاچو مدوت قدم بيين دانا گرقواچو اندي تيك توك فيديون بانز اي ماورد اندام تشلونو با کلالو كونتنت كريتر كوناچو ديگامي پوست لما درق متاكم تشلالاچو مالتنو مجمعره من نيدو وده تيك توك اپلیکيشن نو የምንፈልገውን ቲክቶክ ለማውጣት ስለሚያስፈልገን ቲክቶክ ላይ እንሄዳለን ከዛ በኋላ የምንፈልገውን ቪዲዮ ፊገር አውት እናደርጋለን ማለት ነው እኔ እዚህ ጋር ኔክስት ላይ ሳይ የጆይሽ መልስ ቪዲዮን አግኝቻለሁ እዚህ ቪዲዮ ላይ ትሄዱና የሼር በተኑን ከፌቨራይት ቀጥሎ ያለውን የሼር በተን ተነኩታላችሁ ማለት ነው ስክሪኑ ላይ እንደምታዩት እሱን ከነካችሁ በኋላ copy link የሚል አለ ከሪፖስት የሚለው አጠገብ copy link የሚል አለ እሱን ስነካው እንደምታዩት copy to clipboard ብሎኛል copy አረግ ማለት ቪዲዮን ይዘነዋል ማለት ነው ስለዚህ ቀጣይ የምንሄደው Google Chrome ላይ ነው ሁሉም ስልክ ላይ ስላለ ወይም PC ላይ መጠቀም ትችላላችሁ ይሄን ሜተድ ማለት ነው Google Chrome ላይ ትገባላችሁ ከዛ በኋላ Google Chrome ላይ ከሄዳችሁ በኋላ TikTok video downloader ብላችሁ ነው ሰርች የምታደርጉት ማለት ነው በደንብ ተከታተሉ ብዙ ፌክ ሳይቶችም ስላሉ አድቨርታይዝ ብቻ የሚያደርጉም ሳይቶች ስላሉ ሰርች ታደርጋላችሁ እንደዚህ ብላችሁ መሃል ላይ ኤዲ ምናምን ሊመጣባችሁ ይችላል እሱን ስኪፕ ብለን የመጀመሪያ ላይ ያለውና ሁለተኛ ላይ ያለው ነው most of the time ነው የምጠቀመው እንደምታዩት ማለት ነው አክበብ በማሳያቸዋለሁ ሁለቱ በጣም አሪፍ የምላቸው ናቸው ዳውንሎደሮች አድቨርታይዝመንት ማይበዛባችሁም አንድ ቪዲዮ አይታችሁ ያወርድላችኋል እዛው ላይ ማለት ነው በነፃ ነው ሁለቱም አንሊሚትድ ነው ሁለተኛው ነው ነው አሁን ተጠቅሜ ማሳያችሁ እዚ ላይ ከገባችሁ በኋላ just insert a link ይላል እዚ ላይ ቀደም ኮፒ አደረጋችሁትን ጫን አርጋችሁ ፔስት ማድረግ ነው ማለት ነው ፔስት ካደረጋችሁ በኋላ እንደዚህ በዚህ መልክ ሎድ ካደረገ በኋላ ሶስት ምርጫ ይመጣላችኋል without matter milk download the app እና download mp3 ነው ሶስቱ mp3 ካላችሁት ሙዚቃውን ብቻ ነው የሚያወርድላችሁ without matter watermark ካላችሁት ደግሞ ቪዲዮውን ያወርድላችኋል ማለት ነው without matter watermark ብየዋለሁ እኔ በመጀመሪያ ውስጥ ነኩት እንደ አይነት አድቨርታይዝመንት ብቻ ከመጣ ባክ ብላችሁ ድጋሚ መንካት ነው ከዛ ራሱ አውቶማቲካሊ ያስጀምርላችኋል ከላይ እንደምታዩት ይሁን ለኔ ያስጀምሩልኛል የጆይስ መልስን ነው ቀድም ኮፒ ያደረግነው ካያችሁ እሱን ነው ያስገባውለት አሁን ዳውንሎድ እያደረገ ነው ማለት ነው ይሄንን ሜተድ መጠቀም የምትችሉት ኮሜንት ኮንቴንት ይቅርታ ኮንቴንት የምትሰሩ ሰዎች ካላችሁ ኮንቴንት የተለያዩ እንትኖችን ዳውንሎድ ያደርጋችሁ ሪፖስት በማድረግ መናምን አካውንት ማሳደግ የምትፈልጉ ከሆነ ይሄ ለእናንተ በጣም ጠቃሚ ነው ፕላስ ደግሞ ጠቃሚ የሆነ ቪዲዮዎችን አይታችሁ ዳውንሎድ የሚልበት ከሌላችሁ ይሄንን ሜተድ በቀላሉ መጠቀም ትችላላችሁ ማለት ነው ቀጣይም እንድሰራላችሁ የምትፈልጉት ማንኛውም ከቴጋ የተገናኘ ቪዲዮ ካለ ኮሜንት ሴክሽን ላይ አሳውቁኝ እሰራላችኋለሁ ሪፕላይ የማናችሁን ኮሜንት ስለማደርግ ሊቫይደርጉ ኮሜንት ማለት ነው በዚህ መልክ ጨርሶልኛል ዳውንሎዱ ከዛ በኋላ ጋለሪ ላይ ሄደን ያለን ማለት ነው ቪዲዮውን እነተም ዳውንሎድ ካደረገኝ ጋለሪ ላይ በመሄድ ስናየው ይሄው ዳውንሎድ ውስጥ አዲስ ቪዲዮ አለ ማለት ነው ዳውንሎድ ውስጥ ያለው የጆይሽ መልስ ቀደም ኮፒ ያደረግነው ቪዲዮ ነው ማለት ነው ቪዲዮውን ይመስላል ቪዲዮ ከተመቻችሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ እንድሰራላችሁ የምትፈልጉትን ቪዲዮ ኮሜንት ላይ አስቀምጡልኝ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።